thank okay. you ኢየሩሳሌም እግዚአብሔርን ታመሰግነዋለች መዝሙር 47 ቁጥ 1 የዛሬው ምስባክ ኢየሩሳሌም እግዚአብሔርን ታመሰግነዋለች ጽዮን ሆይ የደጆችሽን መወርወሪያዎች አጽንቷልና አመስግኙ ይላታል መዝሙር 47 ቁጥር 1 እና 2 ነው የቅዱስ ጳውሎስ ምንባብ ደግሞ ከገላትያ አራት የተወሰደ ሆኖ ቅዱስ ጳውሎስ ነቢዩ ኢሳይያስን ጠቅሶ ደስ ይበልሽ እልልበይና ጩሂ ይላታል ሰማያዊት ኢየሩሳሌምን ለምን ለምንድነው ነው ይቺ ኢየሩሳሌም ደስ ይበልሽ የምትባለው እስኪ ሶስት ነጥቦችን እንመልከት የመጀመሪያ በምስባኩ ላይ እንደሰማ ነው ደስ ይበልሽ የተባለችው የደጆቿ መወርወሪያዎች መቆለፊያዎቹ ስለ ጸኑላት ነው ይህ መዝሙረኛው የሚሰጠን ምክንያት ነው ምድራዊቱ ኢየሩሳሌም በተገነባች ጊዜ ዙሪያዋን እንደ ግብፅ አሶር ባቢሎን ባሉ ታላላቅ ኤምፓየሮች ተከባ ትኖር ነበረ በዚህም የተነሳ የትኛው ኤምፓየር ደግሞ ነገ በሬን ሰብሮ የወረኝ ሆን የሚል የማያቋርጥ ስጋት ነበረባቸው አንዱ ሲሄድ ሌላው እየመጣ ይህንን ስጋቷን በእግዚአብሔር ትከሻ ላይ አሽቀንጥራ እንድትጥል ነው የሚነግራት እንዳትፈራ መዝሙረኛው አይዞሽ የደጆችሽን መቆለፊያ እግዚአብሔር አጥብቆ ዘግቶልሻል በውስጥሽም ሰላምን አድርጓል ልጆችሽንም በውስጥሽ ባርኳል ስለዚህ ደስ ይበልሽ አትፍሪ ይላታል ግን ይህ የመዝሙረኛው አባባል እውነት ከእስራኤል ታሪክ ጋር አብሮ ይሄዳል ከምድራዊቱ እስራኤል ታሪክ ጋር እውነት አብሮ ይሄዳል እስራኤል በታሪኳ ውስጥ በሰላም የኖረችበት ጊዜ እጅግ ትንሽ ነው የውስጥ ፖለቲከኞቿ እርስ በርሳቸው ሲነካከሱ የውጭዎቹ ጉልበተኞቹ ኤምፓየሮችም አንበርክከው ሲያስገብሯትን የኖሩት ይህ ታሪካዊ እውነታ ግን መዝሙረኛው የተናገረውን መንፈሳዊ እውነት አይሽረውም እግዚአብሔር ለምድራዊቱ ኢየሩሳሌም የሰጣት መወርወሪያ የሰጣት ደጆቿን መቆለፊያ የብረት መዝጊያ በር ቃሉ ነበረ ቃሉን አጥብቃ በመያዝ ነበረ በሮቿ ለጠላት ዝግ ሆነው መኖር የሚችሉት ምድራውያኑ እስራኤላውያን ግን የእግዚአብሔርን ቃል ስለጣሉ ደጆቻቸው ወለል ብለው ለባዕዳን ተከፈቱ ከእግዚአብሔር ይልቅ ከኤምፓየሮች ጋር መወዳጀትን ስለመረጡ እግዚአብሔር ንጉሥ የሆነለት የእግዚአብሔር ህዝብ ከመሆን ይልቅ እግዚአብሔርን እንደ ጭንብል ከላይ የለበሰ ውስጡ ግን የአሕዛብ የጭካኔና ምህረት የለሽ የኑሮ መንገድ የሚታይበት ከአሕዛብ የጭካኔ ኤምፓየሮች ምንም የማይለይ ኤምፓየር ለመሆን ሲሞክሩ የበራቸው መዝጊያ መከታ ጋሻቸው የነበረውን እግዚአብሔር አጡት በራቸው ለባዕዳን ለጠላት ለወራሪዎች ወለል ብሎ ተከፈተ ታዲያ መዝሙረኛው የተናገረው ተስፋ እውነት የሚሆንላት የትኛዋ ኢየሩሳሌም ነች ይህ ተስፋ የተፈጸመው ቅዱስ ጳውሎስ እንደሚነግረን ለምድራዊቱ ሳይሆን ለሰማያዊቱ ኢየሩሳሌም ለቅድስት ቤተ ክርስቲያን ነው ቅዱስ ጳውሎስ ይህን ሲነግረን ገላትያ ምዕራፍ 4 ቁጥር 26 ላይ ላይኛዪቱ ኢየሩሳሌም ግን በነፃነት የምትኖር ናት እርሷም እናታችን ይላል ይህቺ እናታችን ኢሳይያስ 54 ቁጥር አንድ ላይ እንደምናየው ደስ ይበልሽ እልል በይ ተብሎላታል የእግዚአብሔር ልጅ የሰው ልጅ ሆኖ የመለያየት ነፋስ በእግዚአብሔርና በሰው መካከል ዳግም እንዳይገባ የተወደድንበትን የፍቅራችንን በር በምስጢረ ግጠም ማድርጎ ዘጋልን በተዋህዶ አንድ ሆንን እግዚአብሔር ከራሱ ጋር አንድ አደረግን በምስጢረ ስጋዊ የተዋህደንን እግዚአብሔርን ደግሞ በምስጢረ ቁርባን ተዋህደ ነው እንኖራለንና አሜን በድንኳናችን እልል ታሙሉ ነው ሁል ጊዜ ቅዱስ ጳውሎስ እንደሚነግረን በጌታ ደስ ይለናል የደጆቻችን መወሮሪያዎች ጸንተወልናልና በእኛና በእግዚአብሔር መካከል ጠላት ሰይጣን ጠላት ኃጢአት እንዳይገባ እግዚአብሔር ከኛ ላይ ለይ የስጋ ዘመዳችን እና ክብር ምስጋና ይድረሰው አሁን ስለዚህ ቅድስት ቤተ ክርስቲያን ሰማያዊቱ ኢየሩሳሌም እግዚአብሔርን ታመሰግነዋለች ወደ ሁለተኛው የምስጋና ምክንያት እንሂድ ኢየሩሳሌም እግዚአብሔርን የምታመሰግነው በነፃነት ስለምትኖር ነው ይህ ሁለተኛው ምክንያት ነው ምድራዊቱ ኢየሩሳሌም እስረኛ ናት እግዚአብሔርን በውጫዊ ስርዓቶችና የመናጻት ደንቦች ለማስደሰት የምትሻ ውስጧ ግን በክፋትና ቅሚያ የታሰረች ኃጢአት ባሪያ ናት ምድራዊቱ ኢየሩሳሌም አድርጊ አታድርጊ የሚል ትእዛዝ መከተል እንጂ በፍቅር ራስን ሙሉ በሙሉ ለእግዚአብሔር መስጠትን አታውቅም የሁልጊዜ ጥያቄዋ ይህ ተፈቅዷል ወይስ አልተፈቅደም ይህን ማድረግ ይቻላል ወይስ አይቻልም ይህን መብላት ይቻላል ወይስ አይቻልም የሚል ነው የእግዚአብሔርን ህግ ባላከብር እግዚአብሔር በቅጣት ይጎበኘኛል መአት ያወርድብኛል ብላ ስለምታስብ ከቅጣት ለማምለጥ የህግ ክፍተቶች እንዳይኖሩ በትጋት ትሰራለች ምድራዊቱ ኢየሩሳሌም ለምሳሌ ሰንበትን አክብሪ ስትባል በሰንበት በጎ ነገር ማድረግ ወንጀል ይመስላታል በሰንበት መንገድ መሄድ ወንጀል ይመስላታል በሰንበት የራበው ሰው እሸት ቀጥፎ ሲበላ ወንጀል የሰራ ይመስላታል ምድራዊቱ ኢየሩሳሌም ጹሚ ስትባል ምድራዊቱ ኢየሩሳሌም የማይጠቅም ወሬንና ሐሜትን እንዴት ላስወግድ ሳይሆን እንትን የሚባለው ምግብ ጾም አለው የሚል ይሆናል ጥያቄዋ ጸል ከተባለች ልዩ ልዩ የጸሎት መጽሐፎችን ከሽፋን እስከ ሽፋን ድረስ ካላነበበቻቸው በስተቀር የጸለየች አይመስላትም የጸሎት መጽሐፎቿን በፍቅር የምትጸልይባቸው ከእግዚአብሔር ጋር የፍቅር ንግግር የምታደርግባቸው መዛግብት ሳይሆን ላይ ዋላ እየተጣሉባት የኑሮ መንፈሳዊ እዳዎች አድርጋ ትመለከታለች አዎ ምናልባት አይ እኔም እነዚህን መጽሐፎች እነዚህ ይህን ጸሎት የጸሎት ህይወቱን የምመለከተው በዚህ መንገድ ነው አትልም አንድ በት አውጥታ አፏን ከፍታ ግን በልባ ውስጥ ያለው አስተሳሰብ እሱ እንደሆነ ግብሯ ይገልጠዋል ስራ ይከስተዋል ምድራዊቱ ኢየሩሳሌም ትትና ስትባል ትትና እውነተኛ ራስን ማወቅ ሳይሆን ውጫዊ ራስን መጣል ይመስላታል መንፈሳዊነቷ ውጫዊ ነው ምድራዊቱ ኢየሩሳሌም ስለ ሃይማኖት ከኔ በላይ ማን ያውቃል በሚል ሐሳብ ሰዎችን ስትተች ያለ አቅሟ ሌሎችን ስትገመግም ከእሷ ያነሱ የሚመስላትንም ልታስተምር ስትሞክር የተሳሳተ አስተሳሰቧንም ስትግት ታገኛታላችሁ እግዚአብሔርን በስጦታ ብዛትና በወታደራዊ ዲሲፕሊን የሚደለል ምድራዊ ንጉስ አድርጋ ስለምታስበው ምድራዊቱ ኢየሩሳሌም ልቧ የእግዚአብሔርን ፍቅር አያውቅም ምድራዊቱ ኢየሩሳሌም አይኖቿ የራሷና የሌሎች ጎደሎነት ላይ ናቸው ዓለሙን እንዲሁ የሚወደውን የእግዚአብሔርን ለጋስነት መመለከት አትችልም መወደዷን አታውቅም በአይምሮ ብታውቀው እንኳ በልቦ አታምነውም አልቀመሰችውማ ሰማያዊቱ ኢየሩሳሌም ግን መወደዷን ታውቃለች ስለዚህ በመወደድ ነፃ የወጣች ራሷንም ለፍቅር ለተወደደችበት ዘላለማዊ ፍቅር ሙሉ በሙሉ የሰጠች ነፃ ናት ፍቅር ነፃ ያወጣት ነፃ እግዚአብሔርን በፍጹም ልቧ በፍጹም ሐሳቧ በፍጹም ኃይሏ ለመውደድ ትኖራለች ሰማያዊቱ ኢየሩሳሌም ለእርሷ ለሰማያዊቷ ኢየሩሳሌም መኖር ማፍቀር ነው ለእርሷ ለሰማያዊቷ ኢየሩሳሌም መኖር ማለት ለተወደዱበት ፍቅር ራስን መስጠት ወዳጅን ሲያስቡ ውሎ ማደር ነው አፍቃሪናት ተፈቅራለችና መፈቀሯ ንመት አፍቃሪናት ስለዚህ ፍቅር ነፃው አውጥቷታል ነፃናት በነፃነት ትኖራለች። ስለ ርኩስና ስለ ቅዱስ ምግብ ስለ ውጫዊ የመናጻት ፍርአቶች ወዘተ ለማሰብ ጊዜ የላትም ኑሮዋ እግዚአብሔርን መውደድ የእርሱ የሆነውን ሁሉ መውደድ ነው ለመውደድ ትኖራለች በመውደድ ትኖራለች። የኑሮዋ ህግ አድርግ አታድርግ የሚል ወታደራዊ ዲሲፕሊን ሳይሆን አፍቅር የሚል የእግዚአብሔር የፍቅር ግብዣ ነው ፍቅሯ የቀዘቀዘ ሲመስላት ወዳጇን ከአይኖቿ ስር ስታጣው ሰማይ ምድሩ ይጨልምባታል ሰማያዊቷ ኢየሩሳሌም ይጨንቃታል እግዚአብሔር መገኘት ሳይሰማት ሲቀር ስለዚህ ቅድም በወንጌል ላይ ሲነበብ እንደሰማ ነው እመቤታችን ቅድስት ድንግል ማርያም ከቅዱስ ዮሴፍ ጋር ልጃዋ ጌታችን ኢየሱስ ክርስቶስ በጠፋባት ጊዜ ሶስት ቀን ሙሉ በእንባ የእናትነት አንጀቷ እየተንሰፈሰፈ በሰቀቀን እንደፈለገችው አሁን ሰማያዊቱ ኢየሩሳሌም እንደዚህ ትፈልገዋለች ፈልጋውም አታጣውም ከፍቅር አውድማው ላይ ፍቅርን እያበራየ ታገኘዋለች። የፍቅሩንም ምስጢር እንደ በልቧ እየጠበቀች አንድ በቷ በምስጋና ይሞላል ምክንያቱም ነፃናት በመወደድ ከፍርሃት ነፃ የወጣች ነፃ ወደ ሶስተኛው ምክንያታችን እንሄድ ሰማያዊቱ ኢየሩሳሌም ቅድስት ቤተ ክርስቲያን እግዚአብሔርን የምታመሰግንበት ሶስተኛው ምክንያት ልጆቿ ስለበዙላት ነው መዝሙረኛው እንደሚነግረን ቅዱስ ጳውሎስም ነቢዩ ኢሳይያስን ጠቅሶ እንደሚያስተምረን ይህች የፍቅር መቤት ቅድስት ቤተ ክርስቲያን ሰማያዊቱ ኢየሩሳሌም አሜን ልጆቿ በዝተውላታል። ይቺ መወደዷን ያወቀች ሰማያዊቱ ኢየሩሳሌም አሁን እነሆ ልጆቿ በዝተንላት እናታችን እንላታለን የነፃይቱ ልጆች ስለሆንን በነፃነት እንኖራለን ቅዱስ ጳውሎስ እንደሚነግረን በፍቅር ልንኖር ዘላ አለማዊ ፍቅር ራሳችንን ሰጥተን እንኖራለን እንጂ በአድርግ አታድርግ በአትቅመሳ ትንካ በብላት ብላ ህግ አንኖርም ምክንያቱም ፍቅር የህግ ሁሉ ፍጻሜ ነውና ሮሚ 13 10 እንደሚነግረን ቅዱስ አጎስቲኖስ አፍቅሩ ከዚያም የምትፈቅዱትን የምትወዱትን ሁሉ አድርጉ እንዳለው ነው ይህ የቅዱስ አጎስቲኖስ አባባል ያስደነግጣል ከውጭ ሰው እንዴ የምትወዱትን ሁሉ የፈለጋችሁትን ሁሉ አድርጉ ይላል እንዴ አሁን የፈለጋችሁትን ሁሉ አድርጉ ከማለቱ በፊት ግን አፍቅሩ ይላል የሚያፈቅር ሰው ፍቅር በሆነው መንፈስ ቅዱስ በልቡ ከፈሰሰው የእግዚአብሔር ፍቅር የተነሳ ፈቃዱ የመንፈስ ቅዱስ ፈቃድ ብቻ ይሆናል ቅዱስ ጳውሎስ በሮም መልክቱ ምዕራፍ አምስት ቁጥር አምስት ላይ እንደሚነግረን ስለዚህ የላይኛይቱ ኢየሩሳሌም የቅድስት ቤተ ክርስቲያን ልጆቿ ፍቅርን ለብሰው ትትናን ተጎናጽፈው ለሰው አስተያየት ሳይሆን ለእግዚአብሔር ክብር ይኖራሉ ለፈቃዳቸው አይኖሩምና ኑሯቸው ከኀጢአት ባርነት ነፃ ነው ቢፈተኑ እንኳ አይወድቁም ቢወድቁ እንኳን በምስጢረንስሐ ይነሳሉ ለሰው አስተያየት አይኖሩምና ኑሯቸው ከኃጢአት ባርነት ነፃ ነው ከይሉኝታና ከግብዝነት እስር ቤትም ነፃ ነው መወደዳቸውን ያውቃሉና ቅንአትና ምቀኝነት በእነርሱ ዘንድ ቦታ የለውም እግዚአብሔር ከእነርሱ ጋር አብሯቸው እንደሆነ ያውቃሉና አሁን የዚች ሰማያዊቱ ኢየሩሳሌም ልጆች በመከራቸው ጊዜ ሁሉ ከመለኮታዊው ተድላ ከመንፈሳዊው ደስታ አይጎድሉም ቅዱስ ጴጥሮስ አንደኛ ጴጥሮስ ምዕራፍ ሁለት ላይ ቅድም ሲነበብ እንደሰማ ነው በቅዳሴ ላይ አሁን የቅድስት ቤተ ክርስቲያን ልጆች የክርስቶስ አካላት እነርሱ ከእናታቸው ከቅድስት ቤተ ክርስቲያን ከሰማያዊቱ ኢየሩሳሌም ንጹሁን የቃልን ወተት ይመኛሉ ቅዱሳን ካህናት ስለሆኑ ራሳቸውን ለእግዚአብሔር መስዋዕት አድርገው ያቀርባሉ ወደ ህያው ድንጋይ ቅዱስ ጴጥሮስ እንደሚነግረን ወደ ህያው ድንጋይ ወደ ኢየሱስ ክርስቶስ እየቀረቡም አሁን ህያዋን ድንጋዮች ይሆናሉ እርሱ መሰረታቸው ህያዋን ሆኖ እርሱ መሰረታቸው እነርሱም ህንፃው እርሱ ራሳቸው እነርሱም የአካሉ ክፍሎች ይሆናሉ ሕያውን ኢየሱስ ክርስቶስን ቀርበው ሕያውን ኢየሱስ ክርስቶስን ቆርበው ሕያዋን ሆነው ይኖራሉና በሮቻቸው በሞት ላይ ጥርቅም ብለው የተዘጉ ናቸው ስለዚህ ያመሰግናሉ እነዚህ ልጆቿ የበዙላት ቤተ ክርስቲያን ሰማያዊቱ ኢየሩሳሌም አንደ በቷነ ከፍታ እግዚአብሔርን ታመሰግናለች ደጆቻችንን በህይወት እየዘጋህልን ከሞት ፍርሃትና ከኃጢአት ባርነት ነፃ ያወጣህን ከይሉኝታ እስር ቤት አርነትን የሰጠህን እግዚአብሔር አምላካችን ሆይ ምስጋና ይግባ ይላሉ የኢየሩሳሌም ሰማያዊት ልጆች። ራሳቸው ሰማያዊት ኢየሩሳሌምና ቅድስት ቤተ ክርስቲያን ናቸውና በአንድ ልጁ ተዋህዶ ኢየሩሳሌም ሰማያዊት ያደረሰን ኢየሩሳሌም ሰማያዊትንም በጸጋው የሚያወርሰን እግዚአብሔር አምላካችን እግዚአብሔር አባታችን የጌታችን የኢየሱስ ክርስቶስ አባት በጌታችን በኢየሱስ ክርስቶስ በመንፈስ ቅዱስ ኃይል ከቅድስት ቤተ ክርስቲያን ክብር ምስጋና لزلا ألمه نلت، آمين. <applause>